الكبران تمركاتو تشاتن التي هاموس ما ندا لا يتغناي تنال تنست لني توبيا يتلا يو قدايو تشنا كاتو كهاجر استم كوجم مراجعو تشن يزو بيا لا تشوبت لي كتل اهون تجمرا بروك تصفي النام التصفي على الرجي كملاو يستوديو ناس رجي تبالا ميوش غربا مون انديهم كدايركتر اتشن قاسم شمسو غربا مون تنست لني توبيا كزي ساعد جمروس كفصاميو درسي يمران ابرنا تشون كويالا አበይ ትብለን ያዝናቸው ሰፊ ጉዳዮች አሉ። በተለይ በሀገር ውስጥ መረጃችን ላይ ተጨማሪ ሐሳብ የሚያጋሩን እንግዳ የሚጋበዝንበት ጉዳይ አለ። ለመከታተል እንዲመቻችሁ እንጠቁማችሁ ከሰሃራ በታች ባሉ የአፍሪካ ሀገራት ገዳይነቱ እየጨመረ የመጣው የማህፀን ጫፍ ካንሰር በኢትዮጵያም እናቶችና ወጣቶች ሴቶችን ለሞት እየዳረገ ስለመሆኑ ጥናቶች ጠቁመዋል። ያለውን አጠቃላይ ገጽታ በመረጃችን እናጋራችኋለን። ከሰሞኑ እንግዲህ የወንጪ ደንዲ የተቀናጀ ኢኮቱሪዝም ፕሮጀክት ተመርቋል። አጠቃላይ ገጽታው ምን ይመስላል የሚለውን ደግሞ በቀኝ ተነከራችን ለተመልካቾቻችን አስቀኛቸዋለን። ሳምንቱን ደግሞ ወደ ኋላ መለስ ብለን سنቀኝ የቀድሞ የመጀመሪያ የላይቤሪያ ሳይት ፕሬዝዳንት ከ18 አመታት በፊት በዚህ ሳምንት ነበር የፕሬዝዳንትነት ቃለ መሐላ የፈጸሙት በትንታኔ አካተነዋል። እነዚህን ጉዳዮች ጨምሮ የተለያዩ ርዕሰ ጉዳዮችን ያነሳን ከተመልካቾቻችን ጋር ቆይታ እናደርጋለን። ባለማቀፍም በመደበኛው መገናኛ ብዙሃን ትኩረትን የሳቡትን ጉዳዮች በተመለከተ የሳይበር ጉዳያችን አለ። ሳምንቱን በታሪክ ቀደም ሲል እንዳስተዋወቅነው አለ። ከዛ ውጪ የውጭ ትንታኔዎችን ጭምር አካተን የኢኮሜርስ ጉዳዮችንም አክለን ስፖርትም በተለይ 34ኛው የአፍሪካ ዋንጫ ተጀምሯል። የተለያዩ ጨዋታዎችን የኢትዮጵያ ቴሌቪዥን በተለይ በመዝናኛ ቻናሉ በቀጥታ ያስተላልፈ ይገኛል። ይሄን የተመለከተ ሌሎችንም ጨምሮ ማለት ነው። ስፖርታዊ ጉዳዮችም እንደተጠበቁናቸው ተመልካቾቻችን እስከ 2 ሰዓት ተኩል ድረስ እንዘልቃለን። አብራችሁን ቆዩ። ተነስተልን ኢትዮጵያ እስከ 2 ሰዓት ከ30 ድረስ ይዘልቃል። የተለያዩ ጉዳዮችን እናነሳለን። በተለይ ደግሞ ወቅታዊ ብለን ያዝናቸው መረጃዎች እጃችን ላይ ይገኛሉ። ከዛ ባለፈ ከጤና ጋር የተገናኙ ጉዳዮችንም እያነሳን ነው መንቀጥለው። ማለዳ እንደገባን እንግዲህ ምንድነው ባለማቀፍ መገናኛ ብዙሃን በሀገር ውስጥም ትኩረትን የሳበው ጉዳይ ብለሽ ስትመለከቺ ነበር ምን ጉዳይ ያገኘሽ? የእስራኤልና የሐማስ ጉዳይ እንግዲህ ትልቁ ጉዳይ ነው። በተለይ መቶ ቀናትን የተሻገረው የሁለቱ ወገኖች ጦርነት ከ24000 በላይ የሆኑ ዜጎች ህይወታቸውን እንዲያጡ ከ60000 በላይ የሚሆኑ ዜጎች ደግሞ ለአካል ጉዳት እንዲዳረጉ ምክንያት ሆኗል። የተለያዩ ሀገራት በተለይ ከእስራኤል ጥቃት ጋር ተያይዞ የየራሳቸውን ጎራ ለይተው ሲከራከሩ ነበር። በተለይ እስራኤል ንጹሃንን ለየ ጥቃት እየፈጸመች አይደለም በሚል በተደጋጋሚ ወቀሳ ይደርስባት ነበር። ትንሽ እንግዲህ ማምሻውን ጥሩ የሚባል መረጃ ነው የወጣው። የሰብአዊ ድጋፍ ለሚሹ ጋዛ ውስጥ ለሚገኙ ንጹሃን ዜጎች የህክምና ቁሳቁስ እየደረሰ ስለመሆኑ ተነግሯል። በተለይ ደግሞ ኳታር ካደረደረች በኋላ ኮሪደሮች መከፈታቸውና ከኳታር ዶሃ በትላንትናው ለት የህክምና ቁሳቁስ እንዲሁም ደግሞ ለዜጎች የተለያየ አስፈላጊ የሚባሉ ቁሳቁሶችን የጫኑ መኪኖች ተነስተዋልና ባሁኑ ሰዓት እንግዲህ ጋዛ ስለመግባታቸው ተነግሯል። አው እንግዲህ እንዲህ አይነት ጉዳዮች በተለይ አለማቀፉ ማህበረሰብ አለማቀፍ ተቋማት የተለያየ የሃያላን ሀገራት መሪዎች ጭምር በሁለቱ ሀገራት መካከለ ያለው ውጥረት የነጽሃን ዜጎችን ህልፈት በከፍተኛ ሁኔታ እየጨመረ በመሆኑ መፈናቀልን እየጨመረ በመሆኑ እንዲሁም ደግሞ አብዛኛው ከመውጡት ውስጥ ቁጥሩ ከፍ የሚለው በጦርነት ውስጥ ሚና የሌላቸው ህፃናት ሴቶች እና እነዚህ አቅመ ደካማ ምንላቸው ወይም ተገላጭ ምንላቸው የማህበረሰብ ክፍሎች ነው በእጅጉ እየጎዳ ያለው። ይህንን በተመለከተ እንግዲህ ዛሬ የተሰማው ዜና መልካም ነው። በአንጻሩ ግን ደግሞ
እስራኤል ወደ ጋዛ የተኮሰቻቸው ሮኬቶች ንጹሃንን እየጎዱ ነው አሁንም በዚህ ከዚህ ድርጊቷ ለተታቀብ ይቀበል ይገባል የሚሉ መረጃዎች አልጀዚራ ላይ የተነበቡ ነው የሚገኙት ለምግብ ያክል እኛ እነዚህን ጉዳዮች ካነሳሳን ባልደረባችን ከሳይበር ሚዲያ አፎሚያ ተጨማሪ መረጃዎችን ታደርሰናለች ጤነስተለ እንዴት አደረሽ ጤነስተለ እንዴት አደረሽ ሰላም አድረናል ሳይበር እንዴት ነው በተለይ ማህበራዊ ድረገጾች ላይ የተለያዩ ጉዳዮች ሲንሸራሸሩ ነበር የትኞቹን መርጠሻል ያው እንግዲህ የተመረጡትን ይዤላችሁ መጥቻለሁ በቀዳሚነት ሁሌ እንደምናረጋው ከሀገር ውስጥ እንጀምርና ባለም አቀፍ ደረጃ መነጋገር የነበሩ ጉዳዮች ምን ምን ነበሩ የሚለውን እንመለከት ይሆናል ያው እንግዲህ የኢትዮጵያ አየር መንገድ ለስራም ሆነ ለትምህርት የትኛውንም ወደ የትኛውም ሀገር ሰዎችን በመላክ ስራ ላይ አልተሰማራሁም ሲል አስታውቋል አየር መንገዱ ማህበረሰቡ ይሄንን ተገንዝቦም ጥንቃቄ እንዲያደርግ ነው ያሳሰበው ከዚህ በፊት አጭበርባሪዎች የእቃጭነት አገልግሎት ወይም ደግሞ ካርጎ በኩል ለተለያዩ ግለሰቦች እቃ እንደተላከላቸው አስመስሎ በመደወልና ሐሰተኛ የእቃጭነት መለያ ቁጥር በመቀበል የሚከፈል ክፍያ ያሉ ሲጠይቁ እንደነበር አስተውሷል እንዲሁም ስራ ፈላጊዎችን በኢትዮጵያ አየር መንገድ ለመቀጠል ለምዝገባና ለተለያዩ ይያሉ ባልተገባ መልኩ ገንዘብ እንደሚቀበሏቸው እንደደረሰበትና ይሄም ከመስሪያ ቤቱ ጋር የተገናኘ ምንም ነገር እንደሌለው አመላክቶ ነበር በቅርቡም እንግዲህ የካናዳ መንግስት የሰራና የትምርት ድል እንደወጣና ተቋሙም ከዚህ ጉዳይ ጋር በተያያዘ ሰው እንደወከለ እንዲሁም የባንክ አካውንት ስላስቀመጠ ቅድመ ክፍያ ከፍላችሁ መመዝገብ ትችላላችሁ በማለት ማህበረሰቡን ያጭበረበሩ ያሉ አካላት እንዳሉ እንደደረሰበት አስተውቋል ያው በዚህም ነው እንግዲህ መረጃውን ማጋራት ያስፈልገው ማንኛውንም አይነት ለስራም ሆነ ለትምህርት የመላክ ስራ ላይ አልተሰማራውም ብሏል ከጭነት ስራ ጋር በተያያዘ ያው ሰራተኞች ቀድሞ ያሳውቃሉ እንጂ ቀድመ ክፍያ አንጠይቅም ሲል ማህበረሰቡ ጥንቃቄ እንዲያደርግ አስተውቋል ማለት ነው በተለይ እንደዚህ አይነት ማጭበርበሮች በስራ ፈላጊዎች ላይ ከፍተኛ የሆነ ተስፋን አድርገው ስለሆነ ስራ ሲያስሱ የሚገኙት እነሱ ላይ የስነ ልቦና ጫናም ጭምር የሚያሳድርባቸው ነው ገንዘብ ይከፍላሉ ይሞክራሉ ወደ ተስፋ መቁረጥ ይመራቸዋል አጠቃላይ እንደዚህ አይነት ሐሰተኛ የሆኑ መረጃዎች በተሰራጨው ቁጥር ብንሞክርም አይሳካም የሚል ጉዳዮች እንዲኖሩ ያደርጋል ሰዎችም የሰዎችን ችግር የገቢ ምንጭ ማግኛ የማድረግ ከኢትዮጵያዊ ባህልም ስነ ልቦና ጋር የተጻረረ ነገር ነው አዎ በተለይ ትልልቅ ድርጅቶች ስማቸውን በመጠቀም አንዳንድ ጊዜ እንዲህ አይነት ለማጭበርበር ወንጀል የሚጋለጡበት አጋጣሚ አለና ኢትዮጵያ አየር መንገድ እንግዲህ አንዳንድ መረጃዎች ሐሰተኛ መሆናቸውን የምትለየው እነተኛ መረጃዎች ይፋ ሲደረጉ ነውና ኢትዮጵያ አየር መንገድ ያንን ማድረጉ ትልቅ ነገር ነው በነግራችን ላይ አንዴ በጣም ቆይቷል እንደዚህ ገጥሞኛል አሜሪካ ሀገር የስራ እድል መጥቶልሻል የሚል ኢሜል ደርሶኝ በቃ በጣም እኔ ተገረምኩት ማለት እኔ ብዙ አልሞክርም የውጭ ድሎችንና እንዴት ሊሆን ቻለ ምናምንና ያደረኩት ቀጥታ አሜሪካ ኤምባሲ ነው ሄድኩት እና የመረጃ ክፍሉ ጋር እንደዚህ አይነት ኢሜል ደርሶኛል ማለት ያሳያችሁና በጣም ጎበዝ ነሻሉ መምጣትሽ ትልቅ ነገር ነው እኛ እንደዚህ አይነት ኢሜል አንልክም ብለው ነው የመለሱኝና አንዳንድ ጊዜ ድርጅቶች እየተከታተሉ ትክክለኛውን መረጃ ይፋ ማድረጋቸው ትልቅ ነገር ነው ልክ ነው እንዳንቺ ደግሞ ትክክለኛው የቱ ነው ብሎ ለማያጣራ ሰው በእንደዚህ አይነት ነገር ተጎጂ ይሆናልና ለዚህም ነው መስሪያ ቤቱ እንግዲህ በዚህ ስራ ላይ እንዳልተሰማራ ያሳወቀው ወደ ቀጣዩ መረጃ ይለላል ያው ፊቲሽ እንግዲህ ለቴሌቪዥን አይመጥንም በማለት በመምህሯ የማይሆን ንግግር የተነገራት ታዳጊ አሁን ላይ ትልቅ ደረጃ ደርሳ የተለያዩ የቴሌቪዥን ፊልሞች ላይ በመሳተፍና የተለያዩ አዋርዶችን በማሸነፏ ያው በአዋርዱ ላይ ያደረገችው ንግግር ትንሽ መነጋገሪያ ሆኗል ያው ተዋናይቷ በመምህሯ አንገቷን እንድትደፋ ጥረት እንደተደረገባትና በጥረቷም እንግዲህ ስኬታማ መሆኗን ተነግራለች በአለማችን በሚተላለፉ ተወዳጅ የቴሌቪዥን ድራማዎችና ፊልሞች ላይ እናቃታለን ስሟም እንግዲህ ሃና ዋዲንግሃም የተባለች አርቲስት ናት ያው በአለም አቀፍ ደረጃ የምናቃቸው ጌም ኦፍ ትሮንስ እና አፕል ቲቪ ላይ ደግሞ የሚተላለፈው ቴድ ላሶ የተሰኘው ተከታታይ ድራማ ላይም ትተውናለች ያው እንግዲህ ሳለቹ መምህሬ የተናገረችኝ ንግግር ተቀብዬ አዝኜ ወይም ደግሞ ህልሜን አቋርጬ አልተቀመጥኩም ጠንክሬ በመስራቴ አሁን ላለሁበት ደረጃ ደርሻለሁ ስትል ተናግራለች ማለት ነው አንዳንድ ንግግሮች ልክ ገፊ ይሆናሉ እና ወደ ተሻለ ነገር ያሰጡሻል ሰዎች እልህም ይጋባሉ ይመስለኛል ወይ አትችልም አንተ እንዲነህ ሲባሉ መቻላቸውን ሰዎች የተናገሩት አሉታዊ ነገር እነሱን እንደማይገልጻቸው ለማሳየት አንዳንዴ ጠንክረው ይወጣሉና ያጋጣሚ ፈጠረላት ይመስለኛል ንቅፋት አንዳንድ ጊዜ ወደፊት ይጥላል ይባላልና አዎ ያው እንደተቀባይ እንደዛ ነው የሆነው አሁን
ملكت فونش ولون دزي سوج كهلما ويمكرا أيوة اللي أسكرات بيمكرون سواغن من المنقان يتشمون منكم يد لهم كن دقمو حسابو ننكهلوتو نديهم دقمو لمو ياو يال مسدت سلالينا ترت وتيت تجمر ترت تجمر بيت بوتيت قلت على ولا نقدي تصفى على مقرات إنه يهنو وتيت ما متعتي تجعلو نقدي لليلو تشم بتلاي بتلاي أي مكنيات سوتشن أتشلوم أي سكالات شوم نديهم دقمو وتيت عماتونم بلا ميلو سوتشن بتككل بترت بوتيت بسرعة قلتو ما سعيت إنه ميتشل ترو ما سعيانش لكن أبزي مالكو يمي ورا ورا حساب وتشم استعيت وتشم من ده تقبلنو ምክንያቱ ማንዳንድ ሰዎች ለህይወታቸው ጥረት በማድረግና ጠንክሮ በመስራት አድርገው የሚያሳዩ ሰዎች አሉ። ሌሎች ደግሞ እነተም አልችልም እንዴ ብለው ያው ዝም ብለው ወደ ኋላ ይቀራሉ እንደ ተቀባዩ ነው። ያው ይሄን መረጃ የሚያሳየን ያን ነው ጠንክራ በመስራቷ ይሄው ብላ ቦታው ላይ ደርሳና ተገኝታ አሳይታለች። በሀገራቸው ብቻ ሳይሆን በአለም አቀፍ ደረጃ የሰዎችን ቀልብ ያዝ የሚያረጉ ፊልሞች ላይና ድራማዎች ላይ ተሳታፊ በመሆን ታዋቂ ለመሆን ይችላልች ያዋርዱም አሸናፊ ሆናለች ማለት ነው። ለምን ይችሉ ሰዎች እኮ እድሉን መስጠት ያስፈልጋል። አዎ መልኩ ቢኖርም ችሎታው ከሌለ ምንም ብቻውን ምንም ትርጉም አይኖረውም። ልክ ነው። እንደዚህ አይነት ሰዎች የሚችሉ ሰዎች እንዲሞክሩ እድሉን መፍጠር ያስፈልጋል። ቃላት በጣም ያድናሉ ይገላሉም የሚባለው በብዙ ምክንያት ነውና አንዳንድ ጊዜ ያው ንግግሮች ቀላል ይሆናሉ ሲናገሯቸው ቁስል ይሽራል ይባላል። አንዳንድ ንግግር ግን ከሰዎች ስነ ልቦና አእምሮ ውስጥ የማይፋቅ ይሆናል። በተለይ ልጆች ላይ ሲሆን ጫናው ከፍ ያለ ነው የሚሆነውና ለዛ ነው ልጆች ጋር መጠንቀቅ ያለብን። ምናልባት እቺ ሴት ያንን ጥሳ አልፋለች የመምህሯን ንግግር ነገር ግን ሌሎች ደግሞ ተሰብረው የሚቀሩበት አጋጣሚ ስላለ ሁሌም በተለይ ከልጆች ጋር የምንኖረው ነገር ላይ ጥንቃቄ ማድረግ ያለብን። ወደ ቻይና እናምራ። በዚህ ወደ ቀጣዩ መረጃ ይለለፍ። በቻይና እንግዲህ ቤጂንግ ከተማ ያለ አሽከርካሪ የሚንቀሳቀሱ የፖሊስ ፓትሮል ተሽከርካሪዎችን በማስተዋወቅ እንቅስቃሴ ሙከራን አድርጋለች። ተሽከርካሪዎቹ ለአካባቢ ቅኝት ለህዝባዊ በዓላት ደህንነት እንዲሁም ለድንገተኛ አደጋ የመከላከል ስራዎች ጥቅም ላይ እንደሚውሉ በመረጃው ተመላክቷል። ቤጂንግ እንግዲህ እንደ አውሮፓውያኖቹ አቆጣጠር በ2020 በስማርት ሲቲ ማዕቀፍ ስር 160 ስኩዌር ኪሎ ሜትር ስፋት ያለው አሽከርካሪ አልባ ተሽከርካሪዎች የሚንቀሳቀሱበትን አካባቢ የገነባች ሲሆን የዚሁ ፕሮጀክት አካል የሆኑ ደግሞ አሽከርካሪ አልባ የፖሊስ ፓትሮሎችም ይገኙበታል። ያው ተሽከርካሪዎቹ ደረጃ 4 ላይ ያለ የሚንቀሳቀስ መኪና ቴክኖሎጂ እንደተገጠመላቸውና በየ30 ሰከንዱን ራሱን የሚያድስ ባትሪ በዚህም 100 ኪሎ ሜትር የመጓዝ አቅም እንዳላቸው መረጃው አያይዞ አመላክቶናል ማለት ነው። ያው በእይንቱ ላይ የሚተመለከት ነው 15 የፖሊስ ፓትሮል መኪኖች ናቸው ማለት ነው። ነገርዩ መኪና ፓትሮል መኪናን ስናያት ግን ከማነሷ የተነሳ ራስ ተለው እንደወስዳት ያስብላል ይመስላሉ። ያው ታልኳቸው ግን ትልቅ ነው። በዛ ላይ ደግሞ ቴክኖሎጂውንም ማድነቅ ይኖርብናል። ልክ ነው። ለነት ቴክኖሎጂዎች በተለይ ከሰላምና ከጸጥታ ጋር ተያይዞ ትልቅ አበርክቶ ነው የሚኖራቸው። እንደምናየው መኪናዋን በመስል ላይ እንዳየናት በጣም ፓርክ ለማድረግም ለመንቀሳቀስም ቦታ አትፈጅም ሹልክ ሹልክ ሆኖ ለመንቀሳቀስ ትልቅ። እሺ ወደ መቋጫው መረጃ ሳልፍ እንግዲህ ሰራተኞቹ እንዲለቁ በማሰብ ቢሮውን ወደ ተራራማ ስፍራ ያዛወረው የቻይና ኩባንያ ትንሽ መነጋገሪያ ሆኗል። የቻይናው እንግዲህ የማስተዋቂያ ኩባንያ ሰራተኞቹ ከስራ እንዲለቁለት በማሰብ ነው እንግዲህ ይሄንን ስልት የተጠቀመው። ሺያን በተባለቹ በመቹና በከተማ መሃል ሲሳራ የቆየው ኩባንያው ያው ባልታሰበ ሁኔታ ቢሮውን ወደ ገጠራማ ስፍራ ለስራ ምንም ምቹ ዳሉን አካባቢ ይቀይረዋል። ቻንጌ ተባለ እንግዲህ የመስሪያ ቤቱ የቀድሞ ሰራተኛ ሺኒሊንግ የተሰኘ ተራራ መሃል የሚገኝ ስፍራ ሲሆን ለትራንስፖርት ሊገኝ የማይችል ስፍራ ነው። የግል መኪና የሌላቸው ሰዎች ወደ አዲሱ ቢሮ ለመድረስ በጥቂቱ 2 ሰዓት ይወስድባቸዋል ያለው ቻንግ እንግዲህ መኪና የሌለኔና ባልደረቦቼ በ3 ሰዓት አንድ ጊዜ ብቻ የምትመጣ አውቶቡስ በጣም ለየት ያለ ነው ሀሳብ። ነገሮች አንዳንድ ጊዜ ይደምጣሉ። እንግዲህ ምን ያክል ሰራተኞቹን እንደው ምንኛ ባይወዳቸው ነው የሚያስብለው። ምክንያቱም ትራንስፖርት የሌለበት በጣም እጅግ ወደ ራቀ አካባቢ
ደሙ ምርጡም እንደዚህ አይነት ቦታ የተደረገበት አግባብ ሂዳት ብለው እንዲሄድ አድርገው የሚባል ተረት አለ አይደል? ለኛ ሀገር ያው ያስፈልጋዎች እንደነቱ ነታዎች ለማምለጥ በማሰብ ነው የካሳ ክፍያ ያው ውሉን የሚያቋርጠው የቀደመው አካል እንግዲህ ካሳ ክፍያ አለና ከዚህ ክፍያ ለማምለጥ በማሰብ ነበር። ወደዛ አካባቢ እንግዲህ የምትሄደው ባስ በ3 ሰዓት አንድ ጊዜ ብቻ ነው የምትመጣው። ከዛም በኋላ እንግዲህ ከባሱም ከወረዱ በኋላ 3 ነገሮችም የሉትም እንትኑ ላይ አዲሱ ቢሮ ላይ መመገቢያ ምናምኖችም የሉትም። መመገቢያዎች አሉት ግን መጸዳጃ ቤት የለው። እና ያው ለ3 ሰዓትም የለ 3 ኪሎ ሜትርም የግር መንገድ አለውና ይሄ የምችም ብለው ቅሬታቸው መኪና አይገባም ወደ ውስጥ አውቶቡሱ ካደረሳቸው በኋላ 3 ኪሎ ሜትር በእግራቸው መጓዝ ይጠበቅባቸዋል። ድንበር ላይ ነው እንዴ ነገር? ድንበር ላይ ነው እንዴ ነገር? ይመስላል አይደለ? ያው ከዛ እንግዲህ ከ20 ሰራተኞቹ መካከል አራቱ ብቻ ናቸው የቀሩት 16ቱ መልቀቂያ ያስገብተው ከሰራቸው ተሰናብተዋል። ታዲያ እንግዲህ መነጋገሪያ የሆነው ሰራተኞቹንም ሊያናድደው ይችላል ጉዳይ ልክ ሰራተኞቹ እንደለቀቁለት ወደ ከተማ ተመለሰ ታምርሷልበትና በዚህም ነው ቅሬታቸውን ያነሱ የሚገኙት። በዚህ አጭር ጊዜ ውስጥ እንደሚመለስ ብናቅ ኖሮ ስራችንን አንለቅም ነበር ሲሉ ያው መስሪያ ቤቱም እነዚህ ቅሬታዎች ሲነሱበት ቢሮ ለማደስ አስቤ ነበር። ቢሮ ለማደስ ደግሞ እዛው ከተማ ውስጥ ሌላ ተቀያሪ ቢሮ መከራየት ስላልቻልኩኝ ከከተማ ወጣ ብዬ ሌላ ቢሮ ይዣለሁ እንጂ ከካሳ ጋር የተገናኘ ምንም ነገር የለም ሲል ምን አይነት አራቱ ሰራተኞች ግን ምን አይነት ምንኛ ብርቱ ቢሆኑ ነው ሁሉም ሰራተኛ ያለው ያን አቅም በላይ የሆነ ችግር ያለባቸው ምን ነው ይችላል። አንዳንዴ ከታገሱት ብዙ ነገር እንደሚያልፍም ማሳያ ናቸው እነዚህ አራት ሰዎች። ፈተናውን አልፈዋል ለማንኛውም እስከመጨረሻው ጸንተው ሲመለስ አብረው ተመልሰዋል ስራቸውን ቀጥለዋል። ሰውየው ግን ያሳበበት መንገድ በጣም የሚገርም ነው። ልክ ነው። ትንሽ እሱ ነው ለየት ስላለ ነው መነጋገር ያደረገው። መረጃዎች እነዚህን ይመስሉ ነበር። ለሰጣችሁኝ ሰዓት አመሰግናለሁ። በጣም አመሰግናለሁ። መልካም ቀን ይሁንልሽ። የኢትዮጵያ መድን ድርጅት ለመላው ክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ያለ መልካም ምኞቱን ይገልጻል። ለህይወቱ ለንብረቱ ለህጋዊ ኃላፊነቱ የኢትዮጵያ መድን ድርጅትን የመድን ሽፋን ያዙ። በዓሉን ውጥኖ ተሳክቶ በደስታ ያሳልፉ። መልካም በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። የአያት መቀነት የሰበሰበው ያማረ ድግስ የአውዳ መድባብን በተጎናጽፎ ቤት ሙሉ ገበታ ሆኖ ይቀርባል። በ2015 በጀት ዓመት ባለ አክሲዮኖቹን የ51.38% ትርፍ ተካፋይ ያደረገው አያት አክሲዮን ማህበር በዓሉ የተትረፈረፈ እንዲሆንልዎ እየተመኘ አሁንም ከደገሰው ትርፋማነት ተቋዳሽ ሊያደርጎ አክሲዮኖቹን በመሸጥ ላይ ይገኛል። ለበለጠ መረጃ በ0982 60 60 60 ይደውሉ። ከድግሱ ይቋደሱ። አያት አክሲዮን ማህበር። በቲክቶክ ዘናፈታ በፌስቡክ የጋራ ጉዳዩን በሰፊ ገበታ ዩቲዩብ ለመረጃና ለመዝናኛ ፍጆታ ለዋትስአፕ ለቴሌግራም ተጨማሪ ዳታ ተጨማሪ ደስታ እስከ 83% ቅናሽ የተደረገባቸው ልዩ የማህበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም ለቴሌግራም እና ዋትስአፕ መጠቀሚያ 1.5 ጊጋባይት ለታይ ጥቅል በ10 ብር 3 ጊጋባይት ለታይ ጥቅል በ55 ብር 5 ጊጋባይት ወራዊ ጥቅል በ80 ብር ፌስቡክ ዩቲዩብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ለታይ ጥቅል በ20 ብር 4 ጊጋባይት ለታይ ጥቅል በ70 ብር 10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር ሱፐር አፕ ሲገዙ 10% ተጨማሪ ስጦታ ይበረከትልዎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ ቻትቦት ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ ሶሻል ሚዲያ ፓኬጅ ኢትዮ ቴሌኮም። የምስራች ትዛዝ ካዘና ቁርጥ አቆ በዴት ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። ሄሎ እባክህ ብድር የለኝ። ብድ
ብድር ወደርሰ የሚመጣበት እንጂ እርሶ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ ወደር አልባ የሆነ ዲጂታል ማበደር ያለለው ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለ ምንም ማስያዣ በስልኮ ብቻ ብድር ያገኙ። ምቹ የልብ ጓደኛ። ተነስተልን ኢትዮጵያን ለተሃሙስ ላይ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። መታሰቢያ ደረጀና ብሩክ ተስፋዬ የዛሬውን ተነስተልን ኢትዮጵያ እየመራን እስከ 2 ሰዓት ተኩል ድረስ እንቀጥላለን። አንድ መረጃ ደግሞ ልናጋራችሁ ነው። ከጤና ጋር የተገናኘ ጉዳይ ነው የምናነሳው። ሁላችንንም የሚመለከት ለሆነ አካል ብቻ የማይተው ጉዳይ ነው። ከማህፀን ጫፍ ካንሰር ጋር ተያይዞ እንግዲህ የተለያዩ መረጃዎች ናቸው የሚወጡት። በየአመቱ ቢያንስ ከ500 ሺህ በላይ የሚሆኑ ሴቶች ከማህፀን ጫፍ ካንሰር ጋር በተገናኘ ጉዳት እንደሚደርስባቸው መረጃዎች ያሳያሉ። እንግዲህ በጊዜው የህክምና አገልግሎት ማግኘት፣ ቅድመ ምርመራዎችን ማድረግ ደግሞ ይመከራል። እንግዲህ ከሳህራ በታች ባሉ የአፍሪካ ሀገራት ገዳይነቱ እየጨመረ ነው የመጣው የማህፀን ጫፍ ካንሰር። በኢትዮጵያም በተለይ እናቶችና ወጣት ሴቶችን ለሞት እየዳረገ መሆኑን ነው ጥናቶችም የሚያመላክቱት። በተለይ ለዚህ ነገር ደግሞ ሊያጋልጡ የሚችሉት ምክንያቶች አንደኛው ተብሎ የሚነሳው ብዙውን ጊዜ ከተለያዩ ሰዎች ጋር ግንኙነት ማድረግ ለዚህ ሁኔታ አጋላጭ እንደሆነ ነው የሚጠቀሰው። ይህንን ግን ለመከላከል የሚያስችሉ ስራዎችን ደግሞ ቅድመ መከላከሉ ላይ በደንብ ከተሰራ ከዚህ በሽታ መዳን ይቻላል ማለት ነው። አው በነግራችን ላይ እድሜያቸው ከ20 አመት በታች በሆኑ ሴቶች ላይም ጭምር የማህፀን ጫፍ ካንሰር ሊከሰት ይችላል። ስለዚህ በየጊዜው የህክምና ክትትል ማድረግ ወይም ደግሞ ቼክአፕ የሚባለው ነገር ማድረግ እንደሚገባ ባለሙያዎች ይመክራሉ። የማህፀን በር ካንሰር ምንም አይነት የህመም ስሜትና ምልክት ሳያሳይ ከ15 እስከ 20 አመት ድረስ ሊቆይ ይችላል። ያ ደግሞ በሽታው ከተሰራጨ በኋላ ሰዎች እንዲያቁና ምናልባትም መዳን የማይችሉበት ሁኔታ እንዲፈጠር ሊያደርግ ይችላል። እንግዲህ በሽታው ከተባባሰ በኋላ ግን የተለያዩ ምልክቶችን ያሳይ ይችላል። አንደኛ ከወር አበባ ወቅት ውጪ የማህፀን ደም መፍሰስ፣ የወር አበባ ጊዜ የተራዘመና ከባድ እንዲሆን ማድረግ፣ የመውለጃ ጊዜ ወይም ደግሞ እድሜ ካለፈም በኋላ የደም መፍሰስ ሊያጋጥም ይችላል። ያልተለመደ ወይም ደግሞ ለየት ያለ ጠረን ያለው ፈሳሽ ሊኖር ይችላል። ድካም፣ የወገብ ህመም፣ ክሳት፣ የሆድ ህመም የመሳሰሉትን ምልክቶች ከማህፀን ጫፍ ካንሰር ጋር ሊገናኙ ስለሚችሉ እነዚህ ምልክቶች ካሉ በአስቸኳይ ወደ ህክምና ተቋማት መሄድ ይመከራል። የማህፀን በር ካንሰር ለመከላከል እንደው ቢያንስ በአምስት አመት አንድ ጊዜ የቅድመ ካንሰር ምርመራ ማድረግ እንደሚገባም እንግዲህ የጤና ባለሙያዎች ይገልጻሉ። እንግዲህ በዓለማችን ላይ አሳሳቢ ከሆኑት የጤና ስርዓቱን እየፈተኑ ካሉት አንዱ ይህ ህመም እየሆነ ነው የተገለጸ ያለው። ቀደም ሲል ስታነሹ ነበር ለ15 ለ20 አመታት ሳይታወቅ ይህ ነው የሚባል ምልክት ሳያሳይ ይቆያል ማለት ሰዎች አደልት ሆነው ወይም ደግሞ ወጣት ሆነው ጎልማሳ ሆነው ፕሮዳክቲቭ በሚሆኑበት አምራች በሚሆኑበት ሊሰሩ በሚችሉበት እድሜያቸው ላይ እንዲቀጠፉ ሰበብ ወይም ምክንያት ይሆናል ማለት ነው። ስለዚህ ጥንቃቄ ማድረግ ይገባል። እዚህ ጉዳይ ላይ ግን እናንቺ እነኚህን ጉዳዮችን ካነሳን እንግዳን ጋብዘናል። ከእንግዳችን ጋር የተወሰኑ ቆይታዎችን እናደርጋለን። እውነት ነው፣ ያነሳነው ጉዳይ ሁሉንም የሚመለከት ጉዳይ ነው። በስፋትም ልናየው ወደናል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የጋበዝናቸው እንግዳችን ደግሞ የማህፀንና ጽንስ ስፔሻሊስት የሆኑት ዶክተር ብሩክ ደምሴ ናቸው። ስቱዲዮ ተገኝተዋል። ጤና ይስጥልን ዶክተር። ጤና ይስጥልን። አመሰግናለሁ ስለመጡልን። እጅግ አድርገን እናመሰግናለን። ቀደም ሲል የተወሰኑትን ጉዳዮች እያነሳሳን ነበር፣ እንደው የማህፀን ጫፍ ካንሰርን አስመልክቶ እንደው በኢትዮጵያ ውስጥ ምን ያክል የእናቶችን የሴቶችን ህይወት በመቅጠፍ ለህመም በመዳረግ አሳሳቢነቱ እንዴት የሚገለጽ ነው? እንደው ምክንያቶቹስ ምንድን ናቸው ልንል እንችላለን? አመሰግናለሁ በድጋሚ። የማህፀን በር ካንሰር ኢትዮጵያ ውስጥ ከሚከሰቱ ካንሰር በገዳይነቱ ሁለተኛ፣ በብዛትም ሁለተኛ ነው። ባለፈው ወይም በጨረስነው የፈረንጆች አመት ላይ በተሰራ ጥናት መሰረት
ኢትዮጵያ እስከ 7300 የሚሆኑ አዳዲስ ኬዞች ወይም አዳዲስ ህመሞች ይከሰታሉ። ከሱ ጋር በተያያዘ ወደ 5300 የሚሆኑ እናቶች በማህፀን በር ካንሰር ምክንያት ይሞታሉ። ይሄ ብቻ ሳይሆን የማህፀን በር ካንሰር አስከፊነቱ ቀደምም እናንተ እንደገለጻችሁት 60% የሚሆኑት በሚታወቅበት ጊዜ ወይም አሞኛል ብሎ ሐኪም ቤት የመጡበት ጊዜ ካንሰሩ ኦሬዲ ከተዛባ በኋላ ነው። ካንሰሩ 4 ደረጃዎች አሉ። 3ኛው ደረጃ ከደረሰ በኋላ ነው። ለነዚህ ታማሚዎች ትክክለኛው ህክምና የጨረር ህክምናና ኬሞቴራፒ ኬሞራዲሽን ምን ለሆነ የሱን ተደራሽነት ደግሞ እኛ እናቀዋለን። አብዛኞቹ ወረፋ እየጠበቁ ነው ህይወታቸው የሚያልፈው። ህክምናውን እንኳን ቢያገኙ እነዚህ 3ኛ ደረጃ ላይ ያሉ ታማሚዎች 5 አመት እንኳን በህይወት የመቆየት እድላቸው ከ30-50% ነው። ይሄ ምን ያህል አሰቃቂ እንደሆነ የሚነግረን ነው። አሰቃቂነቱን በደንብ የምንገልጸው ሰው ምርመራ ማድረጉ ምን ያህል ጥቅም አለው የሚለው በደንብ እንዲረዳ ስለምናስብ ነውና ይሄን ያህል አስከፊ ነው። ከዚሁ ጋር ተያይዞ እሺ ቀደም እናንተ ተጠቃቅሳችሁታል። ዋናው ምክንያት HPV ወይም ሂውማን ፓፒሎማ ቫይረስ የምትባል በሷ መጠቃት ነው። ከ90% በላይ የሚሆኑት መንስኤው እሱ ነው። ከዛ በተጨማሪ ሲጋራ ማጨስ አንደኛው መንስኤ ነው። ሌላ አንዳንድ የመከላከያ መንገዶች ነው። ይሄ ግን የጥናት ነው እንጂ ያን ያህል ተጽዕኖ ኖሯቸው አይደለም። ዋናው የቫይረስ በቫይረሱ መጠቃት ነው። በቫይረሱ እንድንጠቃ የሚያደርጉን ነገሮች አንደኛ የተለያየ ሰዎች ጋር ግንኙነት ማድረግ ወይም ከተለያዩ ሰዎች ጋር ግንኙነት የሚያደርግ የግብረ ስጋ ጓደኛ መያዝ፣ እድሜያቸው በለጋ እድሜያቸው ግንኙነት መጀመር፣ በግንኙነት ጊዜ መከላከያ ለመጠቀም መከላከያ የምንለው ኮንዶሟ ሙሉ ለሙሉ ባይሆንም የተወሰነ ፐርሰንት መቀነስ ትችላለች። እነዚህ ናቸው ዋና መንስኤዎቹ። መንስኤዎቹ እነዚህ ሆነው ያን ያህል አስከፊ ሆኖ ግን የማህፀን በር ካንሰር ከመድረሱ በፊት ብዙ እድሎች ይሰጠናል። እነዚህ እድሎች ምንድናቸው? ቅድመ ካንሰር የሚባል ቁስለት አለ፣ ካንሰር የሚባል ህመም አለ። ከቅድመ ካንሰር ቁስለት ወደ ካንሰር ለመቀየር ከ10-15 ዓመት ይፈጃል። በዚህ ጊዜ ውስጥ አንድ እናት የጤና ተቋም ላይ ሄዳ ምርመራ ብታደርግ ቅድመ ካንሰር ቁስለት ላይ ያ ነገር ስለሚገኝ ወደ ካንሰር ሳይቀየር ህክምና መስጠት ይችላል። መዳን ይችላል። ቅድመ ካንሰር ቁስለቱ ቅድመ ካንሰር ኩስለት ምርመራና ህክምና ማድረግ ብቻ እስከ 90% ወደ ካንሰር ሳይቀየር መቀነስ እንችላለን። በተለያዩ ሚዲያዎች ስለ ማህፀን በር ካንሰር ምርመራ ህክምና በደንብ ይዘገባል። ከሌሎች ካንሰሮች ተለይቶ ስለ ማህፀን በር ካንሰር የሚዘገበት ምክንያት ምንድነው? ይሄን ያህል ጊዜ ስለሚሰጥ ነው እድሉ። ሁለተኛ በዚህ መሀል ላይ የተገኘ ህመም በህክምና ውጤታማ የሆነው ለውጥ ማምጣት ይችላል። እስከ 90% እንግዲህ መቀነስ ይቻላል። ህክምናውም ደግሞ ሀገራችን ላይ በደንብ አለ፣ ከተማ ውስጥም ክፍለ ሀገርም። ስለዚህ ምርመራና ህክምና ማድረግ ያን ያህል ጥቅም አለው። አስከፊ የሆነውን ካንሰር በ90% መቀነስ ከሆነ ሰው ላይ ብቻ ሳይሆን እንደ ሀገር ብዙ ለውጥ ማምጣት እንችላለን። ዶክተር ቀደም ሲል ሲያነሱ 4 ደረጃዎች ናቸው ያሉት። ጊዜ ይሰጣል ማለት ነው ቢያንስ 1-2-3-4 እያለ እስኪመጣና ብዙ ጊዜ ግን 3ኛው ላይ ሲደርሱ ነው ሰዎች ወደ ህክምና ተቋማት የሚመጡት የሚል ነገር አንስተዋል። ምናልባት እንደው የእውቀት ክፍተት ሊኖር ይችላል። አንዳንድ ጊዜ ሰውነታችን ለሚፈጠሩ ልዩነቶችን ቀድሞ አለማስተዋል ሊኖር ይችላልና ምን አይነት ምልክቶች ሊታዩ ይችላሉ ይሄ ችግር ሲኖር? አመሰግናለሁ። ጥሩ ጥያቄ ነው የጠየቅሽን። ግልጽ ለማድረግ እስከ ካንሰር ድረስ ያለውን የአስተዳደግ ሂደቱን ስናየው መጀመሪያ ላይ ኢንፌክሽን ወይም መጠቃት ይኖራል በቫይረሱ። ቀጥሎ ቅድመ ካንሰር ቁስለት፣ ቀለል ያለ ቅድመ ካንሰር ቁስለት አለ፣ ከበድ ያለ ቅድመ ካንሰር ቁስለት አለ፣ የመጨረሻው ካንሰር አለ። ካንሰሩ ራሱ ለብቻው 4 ደረጃዎች አሉት ነው። ስለዚህ ከቫይረስ ከመጠቃቱ እስከ ካንሰር ድረስ ያሉት እያንዳንዱ ደረጃዎች አሉ። ከቅድመ ካንሰር ቁስለት ካንሰር ለመድረስ ረጅም ሰዓት ይፈጃል። በዛ ሰዓት ከተገኘ ህክምናው በደንብ ካንሰር ደረጃ ሳይደርስ በደንብ ታክሞ መዳን ይችላሉ። አንድ የካንሰር ደረጃ ከደረሰ ግን ስሜቶቹ ከብዙ በሽታዎች ከሚያመጡት ስሜት ጋር ተመሳሳይ ነው። ለምሳሌ ፈሳሽ፣ የማህፀን ፈሳሽ ይኖራል የመጀመሪያው ደረጃ ላይ። ስለዚህ በዛ ሰዓት እናቶች ምንድን ነው የሚያስቡት? ፈሳሹ ተቀየረ ወይም ፈሳሽ የበዛ ምናልባትም ሌላ አይነት ቫይረስ ወይም ሌላ አይነት ኢንፌክሽን ነው ብለው ነው የሚያስቡት። ለዛም ህክምና አግኝተው ወደ ቤት ሊመለሱ ይችላሉ።
ትንሽ ባስ ሲል መድማት ይመጣል። መድማቱ ቀላል ከሆነ ቻይ ወራባ ተዛብቶ ነው ይባላል። አሁን ምክምናውን አልፋቸዋል ማለት ነው። ብዙ ጊዜ ሲመጡ መድማቱ በጣም ብሶ የደማነስ ኖሯቸው እዛ ደረጃ ደርሶ ነው ይመጣል። እሱም ሶስተኛ ደረጃ ነው። ሶስተኛ ደረጃ ማለት እንዳልኳችሁ በቃ ኬሞራዲሽን ነው። እኛ ሀገር ያለው የጨረር ህክምና ተደራሽነት በጣም ትንሽ ነው። አብዛኞቹ እንዳልኩሽ ወረፋ ሊሆኑ ነው ህይወታቸው የሚያልፈውና የመጀመሪያዎቹን ደረጃዎች ማግኘት በጣም ከስንት አንድ ነው። ከተማ ላይ ራሱ ከስንት አንድ ነው እናገኛቸው። ተገኝተውም ሰርጀሪ ተሰርቶ ህክምና ተሰጥቶ የመኖር እድላቸው አነስተኛ ነው። ዋናው እኛ እንደ ኢትዮጵያም እንደ ሀገራችን ማየት ያለብን ቅድመ ካንሰር ቁስለቱ ላይ ነው። እሱዛ ላይ ካገኘ ነው በህክምና በደንብ ማዳን ይቻላል። ህክምናው ግን በደንብ አለ። ምናልባት ቀደም ሲል ስላነሱልን ወደ ህክምና ተቋማት ሄደው ኢንፌክሽን ነው በሚል ሊመለሱ ይችላሉ አይነት ነገር ስላነሱ እንዴት ነው ታዲያ የትኛውን ህክምና ነው ማድረግ ያለባቸው ለማወቅ? አመሰግናለሁ። ስለዚህ አሁን በደንብ መታወቅም ያለበት ማህበረሰቡ ቅድመ ካንሰር ምርመራ እየተባለ የሚነገረው ከ30 አመት ጀምሮ ቢያንስ በየአምስት አመቱ ምርመራ መደረግ አለበት። በየአምስት አመቱ ምርመራ ሲደረግ የሚደረጉት ምርመራዎች ይለያያል። የመጀመሪያው ፓፕስመር ይባል ቤተሰብ መምሪያ ነው። ብዙ ጊዜ ሰዎች የሚያሰሩት እሱ አለ። እሱ የራሱ ጥቅምና ጉዳት አለው። በክፍለ ሀገሮች ላይ ግን ብዙ ጊዜ የሚሰራው ቪአይ የምንለው አቸቱን በመጠቀም የማህፀን በር ላይ መቀባት ከአንድ ደቂቃ በኋላ ማየት ነው። ስለዚህ ቅድመ ካንሰር ቁስለቶች ነጭ ሆነው ተለይተው ይታያሉ። ስለዚህ ብዙ ክፍለ ሀገሮች ላይ አሁን እንደ ጤና ሚኒስቴር በደንብ የተሰራበት አብዛኛው ክፍለ ሀገሮች ላይ ተደራሽ የሆነው ይሄ ምርመራ ነው። እነዛ ነጭ ሆነው ቅድመ ካንሰር ቁስለቶች ሊፕ የሚባል ህክምና አለ፣ በሌዘር ቆርጦ ማውጣት ማለት ነው። ሁለተኛው ክራዮቴራፒ አለ፣ በማቀዝቀዝ ያችኛዋን ቅድመ ካንሰር ቁስለቷን ማጥፋት ነው። ሌላ ሌዘር በመጠቀምም እዛው ላይ ማቃጠል ይቻላል፣ ወይም ኦፕሬሽን በመስራት ያችን ማውጣት ይቻላል። እነዚህ የተለያዩ ህክምናዎች ናቸው። በዚህ ሙሉ ለሙሉ ቅድመ ካንሰር ቁስለቱን ማጥፋት ይቻላል። ስለዚህ አብዛኛው ክፍለ ሀገር ላይ በደንብ ተሰርቶበት ትንንሽ በወረዳ ደረጃ ያሉ ሆስፒታሎች ላይ ራሱ በክፍለ ሀገር ላይ የምናገኘው ምርመራና ህክምና ነው ይመስለኛል። ግን መረጃውም አለ። ሰው ግን ይህንን በማግኘቴ ምን እንከላከላለን የሚለውን አያውቅምና የማህፀን በር ካንሰር አስከፊነቱን ማወቁ ለዚህ ይጠቅማቸዋል። እንደው ቀደም ሲል እየተነሳ ነበር፣ ሶስተኛው ደረጃ ላይ ከደረሰ በኋላ ህክምናውም ያለውን ተደራሽነት ይታወቃል አስቸጋሪነቱና መቼም መፍትሄው በዋናነት ምንድን ነው ይላሉ። ካንሰሩን ለመከላከል ሊወሰዱ የሚገባቸው ዋና ዋና የሚሏቸውን ጥንቃቄዎች አጠራርገው ያነሱልን። አንደኛ እንደ ሀገር የተጀመረ ክትባት አለ ከ9 ዓመት እስከ 14 ዓመት። በዛ ዓመት የተደረገበት ምክንያት በጣም ኢፌክቲቭ የሆነው ያኔ ነው። ከዛ በኋላ ብንሰጠው የመቀነስ እድሉ ትንሽ ስለሆነ ነው። ከ9 እስከ 14 ዓመት ክትባት ቢወስዱ። ሁለተኛ ከ30 እስከ 65 ዓመት ድረስ የማህፀን በር ቅድመ ካንሰር ምርመራ ብናደርግ አሁን ባለው መሰረት ማለት ነው። እነዚህን ሁለቱን ብቻ ማድረግ በደንብ መቀነስ እንችላለን። ዶክተር ብሩክ ደምሴ የማህፀንና ጽንስ ስፔሻሊስት ስቱዲዮችን ስለተገኙልን እጅግ አድርገን እናመሰግናለን። ጤናማ ቀን ይሁንልዎት። እናመሰግናለን። መልካም ቀን። ሰላም። ተመልሰናል። ጤና ይስጥልን። ኢትዮጵያን እየተከታተላችሁ ነው። አብራችሁን ስላላችሁ ደስ ይለናል። እስከ 2 ሰዓት ተኩል ድረስ እንቀጥላለን። ወደ ቅኝት ዘገባችን ነው የምናልፈው። ብሩኬ፣ አንድ ቦታ ላይ ተገኝተህ ነበረ፣ በጣም የሚያምር በቅርቡ ደግሞ በብዙ መገናኛ ብዙሃንም ሲነገርለት የቆየ ቦታ ነው። እንግዲህ በዙሪያ ገባውን በተራራ የተሸፈነው የወንጪ ሐይቅ ልዩ የሆነ መልክዓ ምድራዊ አቀማመጥ ያለውም ስፍራ ነው። ለአይን በጣም ያማረ ነው። ከዛ ባለፈው ደግሞ ለሀገሪቱ የቱሪዝም እድገትም በጣም ተስፋ የሚጣልበትም ትልቅ ፕሮጀክት ነው። እንዴት ነበረ? የሚገርም ነው። ግሩም ሆኖ ነው የተሰራው። አካባቢው መልክዓ ምድሩ ተፈጥሮ በጣም ያደለችው አካባቢ ነው።
ለመዝናናትም እንዲሁም ደግሞ ወደዚህ አካባቢ እንዲሁ የተለያዩ የፈውስ አገልግሎት ለማግኘት የማዕድናት ይዘት ያላቸው ፍሉሃዎች አሉትና ሰዎች ወደዚያ ያቀናሉ። ለመንፈሳዊ አገልግሎት ብለው የሚሄዱ ሰዎች ደሴቶች ላይ ያሉ ገዳማት አሉ፣ ወደዛ የሚሄዱ ሰዎች አሉና አካባቢው በጣም ውበቱ በደንብ ሳይገለጥ የቆየ ነበር ማለት እንችላለን። አካባቢውም ኗሪዎች ወደዚህ አካባቢ ያው ሄጄ ስለነበር ሳናግራቸው ብዙ ጊዜ እንዲህ ጉዳይ እንዲስተካከልልን እንጠይቅ ነበር። ከአዲስ አበባ በቅርብ ርቀት ነው ያለነው፣ ጥሩ የቱሪስት መዳረሻ መሆን ይችላል፣ ሰዎች በደርሶ መልስ መጥተው ጎብኝተው ተዝናንተው መሄድ የሚችሉበት አካባቢ ላይ ነን፣ ግን መዳረሻዎች በደንብ ቢለሙልን ስንል ነበር አሁን መላሽ አግኝተናል ሲሉኝ ነበር። የመሰረተ ልማት ዝርጋታውም እንዲሁ በተለይ ከቱሪዝም እንቅስቃሴው ጋር ተያይዞ አብሮ መሄድ ያለበት ጉዳይ እንደሆነ ይታመናል። ወንጪ የብዙዎቻችን እንግዲህ ትኩረትም ጭምር ነው። በተለይ ደግሞ ሄደን ብናየው የሚያስብሉ ተንቀሳቃሽ መስሎችን በተለያዩ አጋጣሚዎች እየተመለከትን እንገኛለን። አንተ እድለኛ ነህ እንደውም ብሩክ ቦታው ላይ ስለነበርክ። ለማንኛውም ተመልካቾቻችን ወንጪ ምን ይመስላል የሚለውን ባልደረባዬ ብሩክ ተስፋዬ ስፍራው ላይ ነበር ከሱ ቅኝት እንከታተል። ከአዲስ አበባ በ154 ኪሎ ሜትር ርቀት ላይ እንገኛለን። በአምቦና በወሊሶ መካከል በሚገኘው ኢትዮጵያ በዓለም ድንቅ የቱሪዝም መንደርነት ባስመዘገበችው ወንጪ ላይ ነን። የወንጪ ሐይቅ እንደምትመለከቱት እጅግ ማራኪ የሆነ መልክዓ ምድር ላይ ያረፈ ነው። ይህ የወንጪ ሐይቅ 70 ሜትር ጥልቀት ያለው ሲሆን ሶስት ደሴቶችን ይዟል። ከደሴቶቹ አንዱ ከ600 ዓመታት በላይ ያስቆጠረው ጥንታዊው እና ታሪካዊው የቅዱስ ቂርቆስ ገዳም ይገኝበታል። ይህ የወንጪ ሐይቅ በእሳተ ገሞራ ምክንያት እንደተፈጠረ ነው ያገኘነው መረጃ የሚያመላክተው። ከዚህም ባለፈ የወንጪ ሐይቅን ዙሪያውን የከበቡት ተራሮች በኢትዮጵያ ብቻ የሚገኙ ብርቅዬ አዋፋትና እጽዋትም ይገኙበታል። ይህ ሐይቅ ይህ ስፍራ እጅግ ለአይን ማራኪ ለመንፈስም እርካታን የሚሰጥ ነው። አካባቢውም በማር ምርት በስፋት ይታወቃል። የወንጪ አካባቢ እጅግ ማራኪ የሆነ መልክዓ ምድር ያለው ሲሆን በዚህ አካባቢ ላይ ከሐይቁ በተጨማሪም የማዕድን ይዘት ያላቸው ፍል ውሃዎች፣ ቀዝቃዛ ውሃዎች እንዲሁም ደግሞ ሙቅ ውሃ የሆነ ፏፏቴም ይገኝበታል። አካባቢው እጅግ ለአይን ማራኪ የሚሆን የመልክዓ ምድር አቀማመጥ ያለው ነው። በገበታ ለሀገር ፕሮጀክት የወንጪ ደንዲ ተቀናጂ የኢኮ ቱሪዝም ለአካባቢው ማህበረሰብ ምን አስገኘ? የአካባቢውን የቱሪዝም ገጽታንስ በመቀየር ምን አስተዋጽኦ አበረከተ የሚለውን እንመለከታለን። ይህ አሁን የምንገኝበት ስፍራን ጨምሮ በዚህ በዙሪያው በአራት ቦታዎች ላይ የወንጪ ሐይቅን ከከፍታ ቦታዎች ላይ ሆኖ ለመመልከት የሚያስችሉ ያማሩ ማረፊያዎችና መመልከቻ ቦታዎችም ተዘጋጅተዋል። በተለያዩ የዓለም ሀገራት እንደምንመለከተው ከከፍታ ቦታዎች ላይ ሆነው አካባቢዎችን ለመመልከት የሚያስችሉ በመስታወት የተሰሩ ስፍራዎችን በቴሌቪዥን መስኮት ወይም ደግሞ በተለያዩ አማራጮች ተመልክተን ይሆናል። በዚህ በወንጪ በዚህ አይነት ማራኪ በሆነ መልኩ አካባቢውን በደንብ ለመመልከት ለመቃኘት የሚያስችልም እዚህ ተገንብቶ ይገኛል። ወደ ውስጥ እናምራና አካባቢውን በዘመናዊ ቱሪዝም ለማልማት የተሰሩ ስራዎችን እንመለከታለን። ይህ የወንጪ ደንዲ የተቀናጀ የኢኮ ቱሪዝም ፕሮጀክት ለአካባቢው ማህበረሰብ ምን አስገኘ የሚለውን ከመሰረተ ልማት አኳያ ብንመለከተው የወንጪ ሐይቅንና የደንዲ ሐይቅን ማገናኘትን ጨምሮ ወደ መዳረሻዎቹ አካባቢዎች የሚወስዱ መንገዶችን በጥቅሉ ወደ 42 ኪሎ ሜትር ያክል የአስፓልት መንገድ ግንባታም ተከናውኗል። ከዚያም ባለፈ ደግሞ በብስክሌት ለመንቀሳቀስ እንዲችሉ እንዲሁም ደግሞ አትሌቶች ልምምድ ማድረግ እንዲችሉ የሚያስችል መንገድም በተጓዳኝ ደረጃውን በጠበቀ መልኩ ተከናውኗል። ከዚህ ባለፈ እዚህ አካባቢ ያሉ ሰዎች ይህ ፕሮጀክት ሲከናወን ሳይፈናቀሉ ነውና ለነዋሪዎቹና ለልጆቻቸው የሚሆን የትምህርት ቤት ግንባታም ተጓዳኝ ተከናውኗል። ከዚህ ባለፈ ደግሞ ለዘመናት የመብራት ጥያቄ ሲያቀርቡ የነበሩት ነዋሪዎቹ የኃይል መስመሩ የሚያልፍባቸው አካባቢዎች የመብራት አገልግሎት እንዲያገኙ የሚያስችል ስራም ተሰርቷል። ከዚህ በተጨማሪ ደግሞ የስልክና የኢንተርኔት አገልግሎት ለማግኘት ይችሉ ዘንድ የመስመር ዝርጋታዎች መከናወናቸውን ያገኘነው መረጃ ያሳያል። ወደ መዳረሻዎቹ የሚወስዱ የመንገድ ልማት ስራዎችን ስንመለከታቸው አረንጓዴ በተላበሰ አኳኋን ከስነ ምህዳሩ ጋር ተስማሚ በሆነ መልኩ ግንባታቸው ተከናውኖ እናየዋለን።
የምንገኘው በወንጪ ደንዲ የተቀናጀ ኢኮቱሪዝም ፕሮጀክት ላይ ወደ 4000 ሄክታር መሬት ላይ ባረፈው የሎጅ ስፍራ ላይ ነው። ይህ ፕሬዚደንሻል ሩም ወይም ደግሞ የልዩ እንግዶች ማረፊያ በመባል ነው የሚታወቀው። መሪዎችን ጨምሮ ልዩ እንግዶች ሲመጡ ሊያርፉበት የሚችሉበት ነው። ከዚህ ባለፈ ደግሞ እንግዶች ለማረፍ የሚችሉባቸው የእንግዶች ማረፊያ ክፍሎች እዚህ ከታች በኩል ከሃይቁ በቅርብ ርቀት ላይ በስፋት ተገንብተው ነው የምንመለከታቸው። አካባቢው ቅዝቃዜ ያለበት በመሆኑ ግንባታው ሲከናወን በውስጡ ሙቀትን ለመስጠት የሚያስችሉ ቴክኖሎጂዎችም የተገጠሙለት ነው። ይህ ፕሮጀክት ከሌሎች ፕሮጀክቶች ለየት የሚያደርገው እዚህ አካባቢ ያሉ አርሶ አደሮች እና ነዋሪዎች በዚህ ፕሮጀክት ምክንያት ሳይፈናቀሉ በሚኖሩበት ተወልደው ባደጉበት አካባቢ ላይ ከፕሮጀክቱ ጋር በተቀናጀ መኖር የሚያስችላቸው ስራ የተሰራበት መሆኑ ነው። ለአብነት ወደ 13 ያክል አባወራዎችን ለማኖር የሚያስችሉ እነዚህ ቤቶች በዚህ አካባቢ ይኖሩ የነበሩ ሰዎች በምትኩ እነዚህ ቤቶች ተሰጥተዋቸው ቢፈልጉ በእነዚህ ቤቶች ውስጥ መኖር እንዲችሉ፣ አሊያም ደግሞ ይህንን ፕሮጀክት ለማየት ይህንን ተፈጥሮ ለማድነቅ ለሚመጡ ጎብኚዎች በቤታቸው በእነዚህ ቤቶች በማሳደር ገቢ ማግኘት የሚችሉበት ሁኔታ ተመቻችቶላቸዋል ማለት ነው። እንግዲህ ያነጋገርናቸው የአካባቢው ነዋሪዎች በዚህ ፕሮጀክት ምክንያት ልጆቻቸው እዚሁ ስራ እድልን ያገኙበት እንዲሁም ደግሞ እውቀትና ቴክኖሎጂን ማግኘት የቻሉበት እንደሆነ ነግረውናል። ከዚህም ባለፈ ደግሞ አካባቢው ለዘመናት ተረስቶ የነበረውን ውበቱን የበለጠ እንዲገለጥ በማድረግ የአካባቢው ማህበረሰብ ከዝናብ ጥገኝነትም ባለፈ ደግሞ ከግብርና ስራዎቹ በተጓዳኝ የቱሪዝሙ ዘርፍ ተጠቃሚ በመሆን ዘላቂ የኢኮኖሚ ተጠቃሚ መሆን የሚችሉበት እድል እንደተፈጠረላቸው ገልጸውልናል። ይህ አሁን የምንገኝበት አካባቢም ለዚህ አንዱ ማሳያ ነው። ከነዚህ ከ13 አባወራዎቹም ባለፈ በዚህ አካባቢ ለሚገኙ ወደ 1000 አባወራዎች በዚህ መልኩ በጊዜ ሂደት ነዋሪዎች ተጠቃሚ የሚሆኑበት አግባብ እንደሚመቻችም ያገኘነው መረጃ ያመለክታል። የገበታ ለሀገር ፕሮጀክት አንዱ አካል የሆነውን የወንጪን ነበረ ቀደም ሲል የተከታተል ነው። በጣም እድለኛ ነህ እዛ ቦታ ላይ በመገኘትህ። በጣም የሚያማምሩ ለአይን የሚስቡ የሚማርኩ ስራዎችን ተመልክተናል። በተለይ ደግሞ እዛ ቦታ ላይ የሄደ አንድ ቱሪስት ወይም ደግሞ አንድ ጎብኚ የት አድራለሁ ብሎ አይቸገርም። ያሉት ቤቶች ራሳቸው በጣም የሚያምሩ ደረጃቸውን የጠበቁ ናቸው። ከዛም ባለፈ ደግሞ ራሱ አርሶ አደሮቹ ለነሱ በምትክ የተሰጣቸውን ቤት አንዳንድ ቱሪስቶች አንዳንድ ጊዜ ማህበረሰቡ እንዴት ነው የሚኖረው የሚለውን ነገር ማየት ሲፈልጉ፣ ከማህበረሰቡ ጋር ማደር ሲፈልጉ ለዛም አመቺ ሆኖ ነው የተሰራው። ከሎጁ በጣም በቅርብ ርቀት የጎረቤት ያክል ናቸው። አንዳንድ ፕሮጀክቶች ላይ በተለይ ከማልማት ጋር ተያይዞ አካባቢው ላይ ያሉ ሰዎች እንዲነሱ የሚደረግባቸው አጋጣሚዎች አሉና ብዙ ጊዜ በነዋሪው ዘንድ ቅሬታን ይፈጥራሉ። ይሄኛው ለየት የሚያደርገው እንግዲህ እዛው አካባቢ ያሉ በተለይ አርሶ አደሮች ቤታቸውን ጠብቀው አካባቢያቸውን ጠብቀው ነገር ግን ደረጃቸውን የጠበቁ መኖሪያ ቤቶች ተገንብተው ለቱሪስቱም እንዲመቹ ተደርገው መገንባታቸው ትልቁ የዚህ አካባቢ ገጸ በረከት ነው ማለትም እንችላለን። አዎ፣ በዚህ አካባቢ ሌላው መሰረተ ልማቶች በአግባቡ ተሟልተዋል። የመብራት አገልግሎት የአካባቢው ማህበረሰብ ማግኘት ችሏል። ያ ማለት ቱሪስቶች ሄዱ የኃይል ፍላጎት ቢኖራቸው ያንን ማግኘት የሚችሉበት የ5G የኔትወርክ ዝርጋታዎች እዛ አካባቢ ላይ እንዲኖሩ የተሰሩ ስራዎች አሉ። ከዛ ውጭ ፕሮጀክቱ ሲገነባ ፕሮጀክቱን ለመገንባት እዚህ አካባቢ ያሉ ባለሙያዎች የሚውሉበት የሚያድሩበት ነገር ወደፊትን ታሳቢ ያደረገ ነበር። ለምሳሌ ትምህርት ቤት የሆኑት ልክ እንደ ካምፕ የሰራተኞች የሚቆዩባቸው ቢሮዎቻቸው፣ ሌሎች ስራዎችን የሚሰሩባቸው ነበሩ። ልክ ፕሮጀክቱ ሲጠናቀቅ ያ ክፍል እነዛ ቤቶች ወደ ትምህርት ቤት እንዲቀየር ነው የተደረገው። ማህበረሰብ ተኮር ስራዎችም እግረ መንገድ ተሰርተዋል የሚለውም በደንብ የሚያሳይ ነው። ምክንያቱም ብዙ ጊዜ እንደዚህ አይነት ትልልቅ ፕሮጀክቶች ከተገነቡ በኋላ እንደዚህ ለጊዜው የሚሰሩ ቤቶች ያው ይፈርሳሉ ስናቀ ማለት ነው። ይሄኛው ግን ማህበረሰቡን ሊጠቅሙ ወደሚችሉ ሌሎች መሰረተ ልማቶች እንዲቀየሩ መደረጉ በራሱ ሌላ ትልቁ ነገር ነው። አካባቢው ላይ የትምህርት ቤቶች መስፋፋት እንዲኖር በራሱ ትልቅ አበርክቶ አለው ማለት ነው። እንቀጥላለን ተመልካቾቻችን። የመጀመሪያው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታችንን ከማጠናቀቃችን በፊት ወደ ትራፊክ ዘገባ ነው የምናልፈው። እንግዲህ ሰሞኑን በዓላት አሉ። በተለያዩ የሀገሪቱ አካባቢዎች ላይ
ይከበራሉ። በተለይ ጥምቀት ደግሞ ከተራንም ጨምሮ ማለት ነው የአደባባይ ላይ ክብረ በዓል እንደመሆኑ መጠን በርካቶች ወደ አደባባይ በመውጣት እለቱን ዋዜማውንም ጭምር የሚያከብሩበት በዓል ነው። ከዚህ ጋር ተያይዞ ታዲያ የትራፊክ እንቅስቃሴው ደግሞ ሰላማዊ እንዲሆንም ይጠበቃል። አሁን እንግዲህ በተለይ በአዲስ አበባ ከፍተኛ ህዝብ ወጥቶ ነው ታቦታቱ ከመንበረ ክብራቸው ወደ ማረፊያዎቻቸው በሚንቀሳቀሱባቸው ቦታዎች ላይ ሰንበት ተማሪዎች ወይም ደግሞ የመንፈሳዊ አገልግሎት የሚሰጡ ሰዎች እንዲሁም ደግሞ ምእመኑ ታቦታቱን አጅቦ ነው የሚሄደው። በዚያ ሂደት ውስጥ እንግዲህ የመንገድ ሁኔታው የተሳለጠ እንዲሆን ደግሞ የአዲስ አበባ ፖሊስ እንደወትሮ የተለያዩ ስራዎችን ይሰራል። የትራፊክ ሁኔታው የተሳለጠ እንዲሆን እዚሁ ጉዳይ ላይ ታዲያ የትራፊክ ጉዳዮችንም እናነሳበት ሰዓታችን ላይ ነንና እንግዳን ይዘናል። እውነት ነው። እንግዳችን እንግዲህ ባነሳነው ጉዳይ ላይ ተጨማሪ ሀሳብ ይሰጡናል። በአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር የሆኑት ምክትል ኮማንደር ማርቆስ ታደሰ እንግዳችን ናቸው። ጤና ይስጥልን። ጤና ይስጥልኝ። ብዙ ጊዜ ነው የምንገናኘው። እንኳን አብሮ አደረሰ። አዲስ አበባ እንግዲህ የተለያዩ አካባቢዎች ላይ ዝግጅት እየተደረገ ይገኛል በዓሉና ከዝግጅቱ ጎን ለጎን ደግሞ እንደ አዲስ አበባ ፖሊስ የትራፊክ እንቅስቃሴው ሰላማዊ እንዲሆን ከማድረግ አንጻር ስ ያለው ዝግጅት ምን ይመስላል? እንግዲህ መላው አድማጮቻችንን እንኳን አደረሳችሁ ማለት እንወዳለን። እንደሚታወቀው የከተራና የጥምቀት በዓል የእምነቱ ተከታይ ብቻ አይደለም የመላው ኢትዮጵያውያን ነው ማለት ይቻላል። ምክንያቱም ሃይማኖታዊና ባህላዊ ገጽታው በደንብ ነው የሚጎላው እዛ ቦታ ላይ። ስለዚህ በርከት ያለ የከተማችን ነዋሪ ቦታው ላይ ይገኛል ተብሎ ይጠበቃል። ከውጭ የሚመጡ እንግዶችም አሉ፣ ከእንደገና ቱሪስቶችም አሉ። ብቻ በጣም በርካታ የሆነ የከተማችን ነዋሪ እዛ አካባቢ ስለሚገኝ ዝግጅታችን ያን የመጠነ ነው። በዓሉን የሚመጥን ዝግጅት አድርገናል። በዝግጅት የተደረገው እንደ አዲስ አበባ ፖሊስ ብቻ አይደለም፣ በጸጥታና ደህንነት የጋራ ግብረ ኃይሉ ስር በጣም በርካታ የሆኑ የጸጥታ አካላት ናቸው ዝግጅት ያደረግ ነው። ምንም አይነት የወንጀልም የትራፊክ አደጋም እንዳይከሰት ከእንደገናም ሌላም የሽብር ነገር እንዳይከሰት በጣም ትልቅ ዝግጅት ነው የተደረገው። ከትናንት በስቲያ የየተቋማቱ ከፍተኛ የስራ ኃላፊዎች ለሁሉም የጸጥታ አካላት አመራሮች በአዲስ አበባ ዙሪያ ሸገር ሲቲን አመራሮችንም ጨምሮ ኦሪንቴሽን ተሰጥቶናል። ስራ ተከፋፍለናል፣ ወደ ስራ ገብተናል። በእርግጥ ዝግጅታችን የነበረው ከገና በዓል ጀምሮ ነው። የገና በዓልንም የጥምቀት በዓልንም ከእንደገና ደግሞ የአፍሪካ ህብረት የመሪዎች ጉባኤም ቀጣይ ያለና በጣም ሰፊ ዝግጅት ነው የተደረገው። ስለዚህ ተልእኮ ስንከፋፈል ከዚህ ከከተራ በዓል ጋር በተገናኘ አስቀድሞ የተሰሩ ስራዎች አሉ። አስቀድሞ የተሰሩ ስራዎች የተጀመሩት በውይይት ነው። የመጀመሪያ ቅድሚያ የሰጠ ነው ለሃይማኖት አባቶች ቅድሚያ ሰጥተናል። ከሃይማኖት አባቶች ጋር ሰፊ ውይይት መግባባት ላይ የተደረሰበት ሰፊ ውይይት አድርገናል። ከሌሎች ባለድርሻ አካላት ጋር፣ ከተለያዩ አደረጃጀቶች ጋር፣ ከእንደገና ከህትመት ቤቶች ጋርም ጭምር ማለት ነው። የህትመት ቤቶች ለምንድን ነው እንግዲህ እንደዚህ አይነት በዓል በሚከበር ሰዓት ላይ ፍላጎት ያላቸው የተለያዩ ግለሰቦች መልእክቶቻቸውን ለማስተላለፍ እንቅስቃሴ ያደርጋሉ። መልእክቶቻቸውን በጽሁፍ በምስል ወይንም የሆነ ነገር በመቅረጽ ሊሆን ይችላል መልእክት የሚያስተላልፉት። ስለዚህ ንግግሬን ስጀምር እንደገለጽኩላችሁ ሃይማኖታዊ ገጽታው እንዲጎላ እንፈልጋለን። ከጥንት ጀምሮ የነበረው የተለያዩ ብሔር ብሔረሰቦች ቦታ ይመጣሉ፣ ባህላዊ ነገርም አለው። እሱ ብቻ እንዲጎላ ነው የሚፈለገው። ከዚህ ውጭ ያለ ፍላጎት መስተናገድ አይችልም፣ ፖሊስም አይታገስም። ያው በዚህ አጋጣሚ መግለጽ ስላለብን ነው። ስለዚህ እሱን ለማስታገስ በተለያዩ ህትመት ቤቶች አካባቢ አንዱን ክፍ አንዱን ዘቅ ብሔርን ከብሔር የሚያጋጭ የሰዎችን ስም የሚያነሳ እንደዚህ ያለ ነገር እንዲታተም ስለማይፈቀድ ከእነሱ ጋር መግባባት ላይ የተደረሰበት ውይይት አድርገናል። እነሱም ትክክል ነው ብለዋል። ምክንያቱም ባህሉ የሁላችንም ስለሆነ ችግር መፈጠር ስለሌለበት ማለት ነው። ከዚህ ጋር የተገናኙ ሌሎች እዛ ቦታው ላይ ችግር ሊያስነሱ የሚችሉ የተከለከሉ ነገሮችን ጭምር እሱን ላይ ትኩረት ያደረጉ ውይይቶች ከተለያዩ ባለድርሻ አካላትና ከህብረተሰቡ ጋር ጭምር አድርገናል። አሁን እንግዲህ የከተራና የጥምቀት በዓልን ነው የምንጠብቀው። እዛ ላይ የሚሰሩ እናንተ ያላችሁት የትራፊክ የማሳለጥ ስራ አለ። በነገራችን ላይ አሁን በዓሉ ሲደርስ ይሄ ቦታ ዝግ ነው፣ ይሄ ቦታ ክፍት ነው ማለት አንችልም። በአጠቃላይ ታቦታቱ የሚያልፉባቸው ቦታዎች ስለሚታወቅ አሽከርካሪዎች ማድረግ የሚጠበቅባቸው ነገር ምንድን ነው? ከትራፊክ ፖሊስ አባሎቻችን ጋር መረጃ መለዋወጥ ነው። ምንድን ነው የሚደረገው? ሙሉ ለሙሉ አይዘጋም። ታቦታቱ ካለፉ በኋላ ክፍት የሚደረግበት ሁኔታ ይመቻቻል። ከዛ ውጭ ግን ይሄ መስመር ዝግ ነው፣ በዚህኛው ማረፊያ ተጠቀሙ ማለት አንችልም። ምክንያቱም እንግዲህ የተዘጋጁት በአዲስ አበባ ወደ 64 አካባቢ የታቦት ማደሪያ ቦታዎች ተዘጋጅተዋል፣ ዝግጁ ሆነዋል አሁን ማለት ነው። ወደዚህ ቦታዎች ላይ ሲሄዱ በጣም በርካታው የከተማችን ክልል ዝግ ይደረጋል፣ መንገዶቹ ዝግ ይደረጋሉ። ግን ዝግ ይደረጋሉ ሲባል ምንድነው? ታቦታቱ ካለፉ በኋላ መንገዶች እየተከፈቱ መረጃ እየተለዋወጡ መሄድ ወደሚፈልጉበት አቅጣጫ ይሄዳሉ ማለት ነው።
ከዛ ውጪ ያው ሌሎች የተበቃ ስራዎች አሉ። እናንተም እንደምታቋቸው ያ ታቦታጀት አለ፣ የኋላ ደጀን ተበቃ አለ። ከእንደገና በተለያዩ ቦታዎች ላይ ፓትሮል ይደረጋል። የኋላ ደጀን ማለት ምንድነው? ሰው ግልብጥ ብሎ ወደ ታቦት ወደሚከበረበት ቦታ ሲሄድ ወንጀል ፈጻሚዎች ደግሞ ወደ ሰፈራችን እንዳይመጡ ያን ከለለው ተበቃም ያደርጉ የፖሊስ አባሎች ይመደባሉ፣ ሌሎች ባለድርሻ አካላት ይመደባሉ። እነዚህ ስራዎችን ተከፋፍለን እንግዲህ አሁን ባሉን እየተበቀም ነው ማለት ነው። በተለይ መጨረሻ ላይ ኮማንደር ያነሷት ነገር ሰው ሐሳብ ምንጭ ብዙን ጊዜ ሰው ከቤት ወጥቶ መንፈሳዊም ባህላዊም ሁኔታዎችን ለማክበር የሚንቀሳቀስበት ሰዓት ቤት ማን ይጠብቅልኛል ብሎ የመጨነቅ ሰፈራችን እንዴት ይሆን ብሎ የመስጋት ሁኔታዎች ኖራሉና በዛ ደረጃ ዝግጅት መደረጉ መልካም ነው። ሌላኛው እንግዲህ በዓላት ሲኖሩ ብዙን ጊዜ ያው አሽከርካሪዎች ጥንቃቄ እንዲያደርጉ ይመከራልና በተለይ በዓላት ሲኖሩ ድግሶች ይኖራሉ፣ ብላት መጠጣቱ አለ። ምን ጥንቃቄ መደረግ አለበት ይላሉ? ያው ባለፈው ገና ባል እዚሁ ተጋብዤ ገልጫለሁ። በዓላት በሚመጡ ሰዓት ላይ በጣም እንቸገረው ምንድነው? አልኮል ጠጥቶ የሚያሽከረክሩ አሽከርካሪዎች ቁጥራቸው በዛ ይላል፣ አደጋውም እንደዛው ማለት ነው። ስለዚህ ያው በፍጥነትም የሚያሽከረክሩ አሽከርካሪዎች ይኖራሉ። ከትራንስፖርት እንቅስቃሴው ጋር በተገናኘ ትራንስፖርት እጥረት ስለሚኖር ያው ከትርፍ ሰው በላይ መጫን፣ ከታሪፍ በላይ ማስከፈል፣ ሰውና ቁሳቁስን አንድ ላይ ማጨቅ፣ የትራፊክ ፖሊስ አባላትን ትዕዛዝ ያለማክበር፣ የትራፊክ ምልክቶችን አለማክበር፣ ምልክቶች ማመልከቻዎች እንደዚህ ይጣሳሉ። ይሄ ዞሮ ዞሮ ያው ደም መተላለፉ ሁሌም እንደምንለው ገንዘብ ነው፣ ግን ከዛ ባሻገር ያለውን ነገር ማሰብ አለበት። ሁሌ ነው ይሄን የምለው እኔ። የትራፊክ አደጋ የመጨረሻ ቅጣቱ ህይወትን ነው፣ ከባድ ነው። አካል ነው የሚያጎለው፣ ንብረት ነው የሚያወድመው። እና በተለይ ደግሞ በበዓል ሰሞን ላይ የሚደርሱ የትራፊክ አደጋዎች ከመደበኛው ጊዜ በላይ ህመሙ ከፍ ያለ ነው የሚሆነው። ለዘላለም ሲታወስ ነው የሚኖረው። እንኳን ቤተሰብ ጎረቤትም ሲያስታውስ ነው የሚኖረው። በዓሉ በመጣቁ በዓሉ ጥምቀት የዛሬ አመት እኮ አባቴ ከኔ ጋር ነበር፣ እናቴ፣ ልጄ እንደዚህ እየተባለ በጣም ለዘመናት ነው የሚሄደው። ስለዚህ ጥንቃቄ ማድረግ መቻል አለብን። ሁሉ ነገር በልኩ ሲሆን ጥሩ ነው። ኢቭን ማሽከርከሩ ምናምን አይደለም፣ መብላት መጠጣቱም በልኩ ሲሆን ያምራል። ካልበለዚያ ኦቨር ከሆነ ኦቨር ነው የሚመጣው፣ ሌላ ነገር ነው የሚከተለው። ና አሽከርካሪዎች በተለይ በሚያሽከርክሩበት ሰዓት ላይ ከመቼውም ጊዜ የበለጠ ደምና ስርዓትን ጠብቀው ማሽከርከር መቻል አለባቸው። እሱም ብቻ አይደለም፣ እኛ አሽከርካሪዎች እንላለን እንጂ መጠጥ ካለአግባብ ጠጥተው መንገድ ላይ የሚወጡ እግረኞችም ያጋጥማሉ። በዛ ሰዓት ላይ ክላክስ ብታደርግለት ወደዛ እንትን አድርገ ሁሉ የማይመለስ ሰው አለ፣ ተመልሶም ይገባል። እንግዲህ ከመጠጥ ጋር የተለያዩ ችግር ያለባቸው ግለሰቦችም ሊያጋጥሙ ይችላል። ይህን ሁሉ ነገር ግምት ውስጥ አስገብተው ነው አሽከርካሪ ማሽከርከር ያለበት። ምክንያቱም አደጋው ከደረሰ በኋላ የሰው ነፍስ ከጠፋ እንግዲህ ተጠያቂነቱ ይመጣል፣ ከባድ ነገር ነው የሚሆነው። ስለዚህ በበዓል ሰሞን ላይ በተቻለ አቅም ያለ የሌለ አቅማቸውን ተጠቅመው አሽከርካሪዎቻችን ተገቢውን ጥንቃቄ ማድረግ ይጠበቅባቸዋል የሚል መልእክት ነው የምናስተላለፍ። በተለይ የአደባባይ በዓል እንደመሆኑ መጠን ጥምቀትና ከተራ በጣም ብዙ ሰው አደባባይ ላይ ይወጣልና የትራፊክ እንቅስቃሴውም በዛው ልክ የሚጨናነቅበት አጋጣሚ አለ። ሰላም እንዲጠናቀቅ እኛም እንመኛለን። ምናልባት የሚዘጋጉ መንገዶች ካሉ እንግዲህ ይፋ በተደረገ ሰዓት ለተመልካቾች የምናጋራ ነው የሚሆነው። ምክትል ኮማንደር ማርቆስ ታደሰ ስለሰጡን ማብራሪያ እናመሰግናለን። እናመሰግናለን።
ባህላችን ውብ ነው ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባበለን ደስታችንን በጋራ የምናከብር እኛ ድንቅ ህዝቦች ነን። ዛሬ ላይ ሆነን ትላንትም በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ተላላክ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም እድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የባንኪንግ አገልግሎትም በላይ አዲስ ሲኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር ዮደፊቱ አሁን ጀምሯል። ለተቃቀምቹ ሁሉም አንድ ከያ ባንክ ለስኬቱ እንተጋለን። የተወደዳችሁ ተመልካቾቻችን የምራፍ ሁለት የጤና ኢስትሊን ኢትዮጵያ ዝግጅታችን ደግሞ አሁን ወደ እናንተ መድረሱን ይቀጥላል። አብሮነታችሁ ከኛ ጋር እንዲሆን እንጋብዛለን። በሁለተኛው ምዕራፍ ጉዳያችንን የምናነሳው ወደ ኢኮሜርስ ስናልፍ ኢኮሜርስን እናስቀድማለን። ነገር ግን በምዕራፍ ሁለት ቆይታችን የተለያዩ ጉዳዮች አሉ። በተለይ ተመልካቾች በጉጉት የሚጠብቁት የስፖርት መረጃ ይኖረናል። ዓለም አቀፍ መገናኛ ብዙሃን ያነሳቸውን ጉዳዮች እናካትታለን። ሳምንቱን በታሪክም መለስ ብለን የምንቃኝበትን ቆይታ ነው የምናደርገው። የኢኮሜርስ ዘገባችንን ግን እናስቀድማለን። መልካም እንግዲህ ከባህር በር ጋር የተያያዘ ነው። ኢትዮጵያ ግዙፍ ሀገር ነች፣ ትልቅ ሀገር ነች፣ ትልቅ ታሪክ ያላት ሀገር ነች፣ በጣም እጅግ ብዙ ህዝብ ያላት ሀገር ነች። እነዚህን ነገሮች ይህንን ህዝብ ይህንን ሀገር በሚገባ የሚያስፈልገውን ነገር ለማድረግ አንዱ የፖለቲካው ዓለምም ሰዎች በተለያየ መንገድ የዲፕሎማሲውም ዓለም ሰዎች ኢትዮጵያ የባህር በር ተጠቃሚ ወይም የወደብ ተጠቃሚ ልትሆን የሚገባት ሀገር ነች የሚል ሀሳቦችን ሲሰነዝሩ ነበረ። ይህንን ሀሳብ ሲያነሱ አንድን ሀገር እንግዲህ በዓለም አቀፍ የንግድ ሂደት ላይ ምርቶችን በፍጥነት እንዲያጓጉዝ ወደብ ሲኖረው እድልን ይፈጥራል፣ ይሄ ደግሞ በኢኮኖሚ ውስጥ መሻሻሎችን ለማምጣት ያስችላል የሚል ሀሳቦችን ያነሳሉ። ኢትዮጵያ እንደ ሀገር የሚያድግ ኢኮኖሚ ባለቤት መሆኗ እንዲሁም ደግሞ በየጊዜው የሚጨምር ህዝብ ቁጥር ያላት ሀገር እንደመሆኗ መጠን በተለይ የነዋሪዎቿን የመኖር ዋስትናንም ለማረጋገጥ የባህር በር ጥያቄዋ አግባብ ስለመሆኑ በተለያዩ የሙያ ዘርፎች ላይ የሚገኙ ባለሙያዎች ይናገራሉ። ቀደም ሲል ባነሳ ነው የንግድ እንቅስቃሴ ላይ ደግሞ የራሱ የሆነ አውንታዊ ተጽዕኖ ይኖረዋል፣ የባህር በር ባለቤት መሆን ማለት ነው። ከዚህ ጋር ተያይዞ እንግዲህ አሁን ከሶማሌላንድ ጋር የፈረመችው የመግባቢያ ሰነድ ደግሞ ወጪን በመቀነስ እንዲሁም ደግሞ ከሎጂስቲክስ አገልግሎት ጋር ተያይዞ ቅልጥፍናን በማምጣት ተጠቃሚ የሚያደርጋት ስለመሆኑ ይነገራል። ባልደረባችን መሐመድ አልቃድር ይህንኑ ታሳቢ አድርጎ ተከታዩን ዘገባ አዘጋጅቷል። የባህር በር ባለቤት መሆን አንድን ሀገር በዓለም አቀፍ ንግድ ምርቶችን በፍጥነት የማጓጓዝ የተሻለ እድልን የሚፈጥር እንደሆነ ይገለጻል። በዚህ ልክ ደግሞ ወደብ አልባ መሆን በየዓመቱ የ1.5% የኢኮኖሚ እድገት እንደሚያሳጣውም የዓለም የንግድ ድርጅት ጥናት ያስረዳል። ኢትዮጵያ ካለፉት 3 አስርተ ዓመታት ወዲህ ወደብ አልባ በመሆኗ ከፍተኛ ኢኮኖሚያዊ ጫናን እያስተናገደች ትገኛለች። ሀገሪቱ ከዓለም አቀፍ ንግድ ቀጥታ የሚያገናኛት የባህር በር ማጣቷ ለከፍተኛ የወደብ ክፍያ ዳርጓል ጓታልም ይላሉ በጭነት ማስተላለፍና የመርከብ ወኪልነት ላይ የተሰማሩ የዘርፉ ተዋናዮች። ወደብ አልባ መሆናችን የፈጠረብን ጫና የጎረቤት ሀገርን ወደብ በመጠቀም ያው ለወደብ አገልግሎት ኪራይ ክፍያ የሚከፈሉ ክፍያዎች ላይ ያው ከፍተኛ የሆነ የወጪ ፍሰት ይታያል። ከዛ ባለፈ ግን
እንደ ሀገር ያመጣብን ጉዳት የመደራደር አቅማችንን የሚያዳክምና ኮምፒቲቲቭ አድቫንቴጅ ልንወስድ የምንችልባቸውን እድሎች ያሳጣ ሆኖ ነው ለኔ የሚታየኝ። እነዚህ የገቢ ቀዎቹ በሚመጡበት ሰዓት በዚህ በፖርቶች በጣም ክፍያዎች የተለያዩ ናቸው። የስቶሬጅ ክፍያ አለ፣ የሃንድሊንግ ክፍያ አለ፣ የትራንስፖርት ክፍያ አለ፣ የማውጣት ማውረድ ክፍያ አለ፣ የዌርሃውሲንግ ክፍያ አለ፣ በጣም የተለያዩ ክፍያዎች አሉ። እነዚህ ክፍያዎች እያንዳንዳቸው እየተደራረቡ ሲመጡ የሚያመጡት ኮስት በጣም ከፍተኛ ነው። ሶ ያ የሚመጣው ኮስት እንደው just a simple example አሁን ከቻይና አንድ ቃ እናመጣለን ብለ ብታመጣና $3000 ቢሆን ማድረሻው ራፍሊ ደሞ ከዛ በኋላ ይሄ ሃንድሊንግ ተደርጎ ትራንስፖርት ተደርጎ መጥቶ ወይ ሞጆ ወይ ደሞ ተጠቃሚው ጋር እስኪደርስ ደሞ ሌላ 3000 በላይ የሆነ ክፍያ ያስፈልጋል። ሶ እነዚህ ነገሮች በጠቅላላ ምን ያመጣሉ? እቃው ላይ ወይ ደሞ መጨረሻ ተጠቃሚው ላይ እቃው ውድ ይሆንበታል ማለት ነው። ኢትዮጵያ ከሶማሊላንድ ጋር ያደረገችው ወደብን የማልማት ስምምነት የጊዜ መጓተቶችን አስቀርቶ ዋጋንም የማመጣጠን እድል የሚፈጥር እንደሆነ ማንስተዋል። ኢትዮጵያ የራሷን ወደብ በማልማት ባለም አቀፍ ንግዷም ሆነ በሁለንተናዊ እድገቷ ላይም የሚኖረው ፋይዳ የጎላ እንደሆነም ነው የገለጹት። አማራጭ ማግኘት የመደራደር አቅምህን የሚጨምርልህ አንደኛ የህዝብ ቁጥርም ኢኮኖሚውም ያደገ በሚመጣበት ሰዓት ፍላጎቱ የናረ ነው የሚመጣው። ከዛ ባለፈ ግን አማራጭ አለህ ማለት ሁሉ ጊዜ የመደራደር አቅምህን የምትጨምርበት የተሻለ የዋጋ ድርድር በማድረግ ወጪህን ልትቀንስ የምትችልበት ትልቅ አማራጭና አጋጣሚ ነው። የራስህ የሆነ ፖርት ከለማ ራስህ ዴቨሎፕ ካረገና የሚያስፈልገው ነገር ከተሰራ በኋላ የምትፈልገው ነገር በሙሉ በምትፈልገው አቅጣጫና ግዜ ነው። እንግዲህ ዋናው ትልቁ የሎጂስቲክስ ትልቁ ነገር ግዜ ነው። የተቀላጠፈ ግዜ በተቀላጠፈ ስራ ነገሮችን ከአንድ ቦታ ወደ አንድ ቦታ ማድረስ ነውና ያንን ስራ ለበጣም ያቀላጥፋል፣ በጣም ጥሩ ደረጃ ያደርሳል። የዓለም አቀፍ ንግድ 90% ያህሉ እንደ ባህርና ውቅያኖስ ባሉ የውሃ አካላት ላይ የሚከናወን እንደመሆኑ የባህር በር ያላቸው ሀገራትም በዚህ ሂደት የተሻለ ተጠቃሚ ሆነዋል።